ከሚዲያ ቲዮሪ ጋር ተያይዞ ከሚታወቁ ምሁራን መካከል ማርሻል ማክሉሃን ተጠቃሽ ነው። ማክሉሃን በብዛት የሚታወቀው ሚዲየም ቲዮሪ ከሚባለው የታወቀ የሚዲያ ቲዮሪ ጋር ተያይዞ ሲሆን፣ የዚህ ቲዮሪ ዋና ሀሳብ መገናኛ ብዙሃን የሚያስተላልፉት ይዘት መልእክቱ የሚገኘው ከሚተላለፈው መልእክት ሳይሆን ከሚተላለፍበት ሚዲያ ላይ ነው የሚል ነው። እንደ ማክሉሃን ቲዮሪ አረዳድ በራዲዮ የሚተላለፍን መልእክት ለመረዳት የአድማጩን ከፍተኛ የሆነ የስሜት ተሳትፎ ሃይ ሌቭል ፓርቲሲፔሽን የሚጠይቅ ሲሆን፣ በአንጻሩ ይኸው ተመሳሳይ መልእክት በቴሌቪዥን አማካይነት ቢቀርብ ተመልካቹ መልእክቱን ለመረዳት የሚያደርገው ጥረት ዝቅተኛ ነው። ይህም የሆነው በራሱ ቴሌቪዥን በተባለው ሚዲየም ባህሪ ምክንያት፣ ማለትም መልእክቱ በምስልና ድምፅ ታጅቦ ስለሚቀርብ ተመልካቹ መልእክቱን ለመረዳት ዝቅተኛ ተሳትፎ ሎው ሌቭል ሴንሰሪ ፓርቲሲፔሽን ነው የሚያደርገው። ባጭሩ በመገናኛ ብዙሃን የሚተላለፍ መልእክት ይዘት ማለት መልእክቱ የሚተላለፍበት የሚዲያ ቴክኖሎጂ እንጂ ራሱ የሚተላለፈው የመልእክቱ ይዘት አይደለም። በሌላ አገላለጽ የመልእክቱ ይዘት ወይም ትርጉም በሚተላለፍበት ሚዲየም ይወሰናል እንደማለት ነው። አንባቢ፣ አድማጭ ወይም ተመልካች የአንድን መገናኛ ብዙሃን ይዘት መልእክት በቅጡ ለመረዳት ወሳኙ ነገር የሚተላለፍበት ሚዲያ እንጂ የመልእክቱ ይዘት አይደለም ይላል ማርሻል ማክሉሃን። ማክሉሃን እንደሚለው ተመሳሳይ መልእክት በተለያየ ሚዲያ ፎርማት ቢተላለፍ እንኳን አንባቢው፣ አድማጩ ወይም ተመልካቹ በሚዲያው ባህሪ ምክንያት ከይዘቱ የሚያገኘው መልእክት የተለያየ ነው የሚል ሀሳብ አለው የማርሻል ማክሉሃን ሚዲየም ቲዮሪ።